ሰላም ሰላም ውድ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ዛሬ እንግዲህ በጓሮዬ ያተከልኳቸውን አትክልቶች ላሳያችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ከተመቻችሁ ላይክ፣ ኮሜንት ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን። አመሰግናለሁ። ይኸውላችሁ እንደኔ ማለት ነው ዝሩ ምናምን አትክልቶች አትክሉ ምናምን። እዚህ ጋር ይኸው ቴምር አለ። እዚህ ጋር ደግሞ ይኸው ቀይ ሽንኩርት በሰል ማለት ነው። እዚህ ደግሞ ይሄኛው ሀብሀብ እንደዚህ እየተከልኩ ነው ማለት ነው። ይሄኛው ደግሞ በጣም አድጓል። የእውነት ፍሬ ራሱ እያወጣ ነው። እዚህ ጋር እና እስኪያድግ ጠብቄ ትያለሽ። በጣም ደስ ይላል። የእውነት እኔ አትክልቶችን ማትከል ምናምን በጣም ነው ደስ የሚል እና እንደዚህ ቆፈር ቆፈር አድርጌ በኋላ ደግሞ ውሃ ጠጣችኋለሁ። በደንብ ያድጋሉ ምናምን ማለት ነው። ተክል ለሁሉም ነገር ጥሩ ነው፣ ለሁሉም ነገር ይጠቅማል። ንጹህ አየር ይሰጡናል። ይኛውን አድጓል፣ ይኸው ፍሬ ሁሉ አውጥቷል ማለት ነው። ለምን ይበላል አሁን ትንሽ ቆይቶ ምናምን ነገር እና ጋይስ፣ በቃ ደስ ይላል እንደዚህ አትክልቶችን መንከባከብ ምናምን ይልመድብን። እኔ ግን የሚገርመኝ በጣም ከዚህ አሸዋማ የሆነ አፈር እንዴት ተክሎቹ እንደሚበቅሉ ነው። የምር እኛ ሀገር እኮ ኢትዮጵያ ሁሉም ነገር በቃ ለም አፈር ሁሉም ደስ የሚል ነገር ነው ያለው እና እዚህ ጋር ግን በዚህ አፈር እንዴት እንደሚበቅሉ ተክሎቹን እዩዋቸው። ይኸውን ሽንኩርት ነው፣ ቀይ ሽንኩርት ማለት ነው። እኔ የቤት አብጥቼ የተከልኩትኝ አሪፉ ነው፣ በቅሏል ማለት ነው። ቴምር እንኳን ብዙ አፈር አያስፈልገውም፣ ዝም ብሎ ነው የሚበቅለው መሰለኝ። እና እንደዛ ነው እላችኋለሁ። አንደኛ በጣም ለእይታ ራሱ በጣም ነው የሚያማምሩ ዛፎቹ። እንደገና ደግሞ ይሄማ ለመበላት ሁሉ ደርሷል ማለት ነው። ፍሬዎቹን እያቸዋቸው ገና ጥንጥዬ ናቸው። ከዛ በደንብ ፍሬ ሲኖራቸው ሲበስሉ ቀይ ምናምን ሲሆኑ እንበላቸዋለን ማለት ነው። ይሄ ሁሉ በቃ ፍሬያቸው በጣም ነው የሚያማምሩት። ትልልቅ ይኸው እዚህ ጋር ሙሉ በቃ ደስ የሚል ዛፍ ነው እና ስሙን አላወቁትም ግን ምን እንደሆነ ማለት ነው። ይመስለኛል ወይ አላውቀውም፣ ብቻ እንትን አለው ሾክ አለው። የምታውቁት ልጆች ልታውቁት ትችላላችሁ። እኔ ግን ስሙን አላወቁትም ማለት ነው፣ ጠፍቶብኛል። እና በጣም ደስ ይላል ዛፍ ሁሌም ብንተክል። እኔ በጣም ነው ደስ የሚለው በቃ ዛፎች መንከባከብ ምናምን በጣም ነው የምወደው። በተለይ ደግሞ ልክ እንደዚህ ፍሬ አፍርቶ ስታዩዋቸው ለመበላት ደርሰው እንደዚህ በጣም በሚያማምር ሁኔታ በጣም ደስ ይላሉ ማለት ነው። በዚህ አፈር እንዴት እንደዚህ አይነት ተክሎች ሲበቅሉ በጣም ደስ ይላል። አፈራቸው በጣም አሸዋማ ነው። ይህ ሀገር የኢትዮጵያ ግን በቃ የትም ቦታ ብትዘሩት ዝም ብላችሁ ብጥሉት እንኳን ከስንት ጊዜ በኋላ ፈልጋችሁ ምናምን ስታዩቸው በጣም በቅለው ምናምን አንድ የሚጠፋ የለም። እዚህ ግን በጣም እንግዲህ እንደምታዩት እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት ተክዬ ባለፈው እንደውም ሁለት በጎች አምጥተው ቤት ውስጥ በልተውብኝ ማለት ነው ሁሉንም በልተዋቸው ከዛ በድጋሚ እንደዚህ ውሃ በምን እንደማጠጣ እያያችሁ ነው። እንደዚህ እያደረግኩኝ ውሃ ሳጠጣቸው በደንብ መትከል መብቀል ጀመሩ ማለት ነው። ዋው የእውነት ነው የምላችሁ እናንተ አትክልት ማትከል ያለው ደስታ በእናታችሁ በጣም አያምርም? ይሄኛው እዚህ ጋር ያለው ትልልቆቹ እንትን ናቸው፣ ቀይ ሽንኩርት። እነዚህ ትንንሾቹ ደግሞ ነጭ ሽንኩርት ናቸው። ዋው ሳውዲ ዛሬ የሚገርም ዝናብ እየዘነበ ነው። ሚያሚያ ሳውዲ ይመጣል። ተመልካቾቼ ሳውዲ የሚገርም ዝናብ እየዘነበ ነበር። እሱን ለማሳየት ነው ቪዲዮን ያስገባላችሁ። ስለተከታተላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በጣም የሚገርም ዝናብ እየዘነበ ነው። የእውነት ኢትዮጵያ ያለው ነው የመሰለኝ ዛሬ። ኧረ ዶፍ ነው የወረደ ዝናብ። አላህ በስ ሽወይ በዴን ካራ ሰፈር ሰፈር
ያለከል ጉል አከን መጠር ኮይስ ሚያ ማጠር ባይ ሚያ ሚያ መጠር ወን የኡነት በጣም ዝናብ ዘነበ ምናምን ነገር ያ